አርካፉን ያከም ድርቱ ከበጀምቶ ተዳውቶ ተፕራይም ሚዲያ ፕራይም ሚዲያ ራ ኦዱ የሮ ካናፍ ጀነስ ሊፍ ቀበነይ ዲያን ጅራ ኦዱ ኬኛን ኦዱ ቢዝነሲ ራግ ሃልቅ ለንሳፊ ኦዱ ስፖርቲ ቀበነይ ስኒፍ ዲያን ጅራ ኦዱ ኦሊን አንጫልትሳ ገመዳቲ ሰገንታን ኢፎም ሰይጃር ሰነገኝ የዱበርቶት ኢትዮጵያ ገገፋ ሙኒሳይፕ ሰሜ ሰገንቲች በከ ፕሬዝዳንቲ ሳልወርቅ ዘውዴፊ ሚኒስትር ሚኒስቴር ዲማ ዱበርቶታ ፊ ሐዋሱማ ዶክተር ኤርጎጌ ተስፋይ አርገማኒት ገገፋ ሜጅራ ወሊቲ ቡይን ሰብየቲ ቲሙዳት የልቡ ለሚሌ ገላፈቹ ረደርቤ ዱበርቶታ ፊ ዳይመን ሚዳ ጉዳፍ ሳጥሉ ፕሬዝዳንት ሳልወርቅ ሐሳው ታስሰኒን ዱበታኒሩ ሰበብ ረኩነ ገኛ ለሚሌ ነጋ ሄዱ ዱኡፊ አጅቻን ገርጀበኛ ደኛ ለሚሌ ረትራወተሚን ጀልቀበረት ሳጥ ለሞ ካንታን ዱበርቶ ተታው ኤራኒሩ ዱበርቶኒ ነገኛ ፊ ወሊት ቡይን ሰፈሩ ረት ገዮላና ባአቹ አከቀበን ኢፕሱን ረጋን ሚኒስቴር ዲመ ዱበርቶ ታፊ ሐዋሱ ማራ አርገሚኒ ሙሊሳ ናኖሌ ካሙኬ ሰት ለሚሌ ነጋረት ሚዳቀቀቡ ዲመ ኢትዮጵያኖ ታሁንዳት ጀደን ፕሬዝዳንቲ ሞቱማ ናኖ ሮሚያ ኦቦሽ መልስ አብዲሳ ኢዶዋን ገረገራት ጎች ሸሩር ከሱማ ራወተሜ ኮሬ ሆጅራ ወቺፍቱ ፓርቲ በዳዲና ባላሊፈቹ ሚሴንስ ኮሬ ሆጅራ ወቺፍቱ ፊ ፕሬዝዳንቲና ኖሮሚያ ኦቡሽ መልስ አብዲሳ ሂማኔሩ ጎች ሸሩር ከስቶን ራወተን ጎኩማ ፉዳታ መካኒን ቀምኔታው ሲፕሰኒሩ ጋሪ ወሸሩር ከሳ ኩኒን ሚዳቀቀብሲሰን ዳብሲሱፍ ካለቲን ካሚን ተርካፊ ፉዳታ ማጅሩ ጭሜት ፉፈጀደን ኦፕሬሽኒ ኤገለሚ ጉዮተ ደርበን ከሰት ቦዋዋን ጀጀቤ ሳርገሜራ ኡመንዲስ ጉርማይ ናኖ ኢሳ ኤጉን ቃሞ ተከነሳጥላጅራ ጀልቀቢን ኩንጭሜ አከቲፉፉ ኢትዮጵያ ገረ ነገኝ ጉቱት ጨስሱ ፎጂን ኤገለሚ አሪቲን አከራወተሙ ፎሊገርት ለረጋሙ ኦቡሽ መልስ ዱበተኒሩ አፈያይን ጫፌ ኦሮሚያ አዲስ አዳ አብዱርሃማን ቢየቲ ረኮ ገረገራ ከሰ ደርባ ጅራቱስ ሆጂጋም ሐዋስ ዲነግዴፊ ሲያሳን ሆጀተማ ጅሩ ካናፊ ጣምባሱፍ ቶአናፊ ሆርዶፊ መነመሬ ሰደርካን ጅረን ሙርቴሳ ደጀደን ወልተጂ ካናረቲስ ሆጂ ሐዋሳ በከኑ ቡፈቴ ሆጀቻ ጅሩ ከሰት ጭሚናፊ አንቂነ ሙለቴ ቆረኔ አደባሱን አንቂነ ሙለቴ ፍሩፍት የፈኖኒ ሆጀተማ ጀደን ወልተጂ ካናረቲስ ፎርሚን አፈያይወን ጎዲናሌ ኦሮሚያ ራዊ ሆጂ ኢሳኒ ዴሰኒ ጅሩ ሚኒስትር ኢኖቬሽን ኢፊ ቴክኖሎጂ ሰገንታ ሻረ መገሪሳ ነምኒቶ ኮቢቅልቱ ዲበቶ ኮዳቡ ጀዱ የገልቺሰን ኦገንቶን ዲፊዮ ጀቶን ሚኒስትር ኢኖቬሽን ኢፊ ቴክኖሎጂ ኢንስቲትዩት ሳይንስ ሃዋፊ ጂኦስፓሻል ኢንጦጦት ግዱገለ ስፔስ አፍሪካ ከሰት ቢቅልቱ ዳበኒሩ ሰገንታ ሻረ መገሪሳ ቢቅልቱ ዳቡ ረደርቤ ሆጂን ኩኑን ሳፊ ኦርዶፊ ታሲሱ ጥየፈኖ ከንበርባዱ ተው ሚኒስትር ዴታን ሚኒስትር ኢኖቬሽን ኢፊ ቴክኖሎጂ ዶክተር ባይሳ በዳዳ ኤረኒሩ ሰገንታን ዳቢ ቢቅልቱ ኩን ኢዶዋን ብሮቲስ ካንገገፈሙ ተው ረጋ ሚኒስትር ቻር አርገኒን ሙልሳ ሃሉም ወልፈካቱ ናኖ መቶ ተኪባት ሰገንታ የገልቺሳ ሻረ መገሪሳ መርሳር ፈፋን ጎዲና ጋሞ አና ቦንኬት ገገፈሜራ ሰገንታ አሻራ መገሪሳ በረካና አከ ጎዲና ጋሞት ቢቅልቱ ለመና ኩመ ዲበጃሃፊ ኩመ ሸንተማ ለፈ ሄክታር ዲበሸኒፍ ቶርባ ተመረዳቡፍ ሆጂን የገለሙ ይብሰሜራ ሰገንታ ካናረት ሰደርካይታና ፕሬዝዳንቲ ቅንዴሳ ክላስተራ ደሜቆና ናንቻ ኦቦስማን ሱሩሮ ደበለቴ ኦገንቶን ኒሞቱማ ፊ ቆደ ፉዳቶን ቢሮ አርገሙ ረጋ ዋጅር ኮሙኒኬሽን ናንቻ አርገሚኒ ሙልሳ ባንኪን አዋሽ ስርና ዳንዲ ቅልንስ ኢትዮጵያ ወሊን ሆጀቹፍ ዳንዴሲሱ አዋሽ ሼባ ማይልስ ካርድ ጀደሙ ይፎምሴ ካርዲን ኩን ሃለ ሰልጣን ተጃጀለ ቲኬቲ ኢማለ ዳንዲ ቅልንስ ኢትዮጵያ አርገቹፊ ተጃጅሎ ተብሮፍ ካን ኦሉ ታዊብ ሰሜራ ደሳኒ ፈየራ ደበለ ተቀባ ባንኪን አዋሽ አዋሽ ሼባ ማይልስ ካርድ ዮጅር ኦልቹን ዳንዲ ቅልንስ ኢትዮጵያ ወሊን ሆጀቹ ሰነደ ወሊ ገልቴ መለቴሴ ኦገና እንደሜ ዲጂታላ ባንክ ቻው ቦከፋለው ሽፈራው ባንኪን አዋሽ ወጎተ ዲግደሚ ቶርበ ዱረካኑ እንደ ፈሚፊ ባንኮ ኢትዮጵያ ከሰት ያርገመን ዱርሳ ከንጅሩ ዮተው ባንኪን ኬኛ ዳንዲ ቅልንስ ኢትዮጵያ አፍሪካ ከሰት በከማቴ ወሊን አዋሽ ሼባ ማይልስ ካርድ ዮጅር ኦልቹን ማምልቶ ተካርድ ከነፈየ ደሙን ተጃጅ ለገራገራ ከኔነ ከቲኬቲ መለ ዳንዲ ቅልንስ ኢትዮጵያ አርገተኒፊ ማምልቶ ተካርድ ከናን ቢታፊ ጉርጉርታ ገራገራ ራውተኒፍ በዳሰ ኮፒስ ነረጀቹን ፕራይም ሚዲያ ትመኒሩ አዋሽባ ማይልስ ማሊኒ ማሚልቶን ከኛ ካርዲ ካናን ዴቢት ካርዲ ደኒ ካርዲ ካናን በከፈ ደኒት ለማ ደልተልቶ ተብራ ሆቴል ተው ደንዳ ሱቆ ተው ደንዳ ሱፐርማርኬት ተው ደንዳ ስለቀኒ ካርዲ ካናን ቢታ ጉጎደን
ኢትዮጵያን ኤርላይንስ ፊ አዋሽ ባንክ ወሊን ተውዳን ሼባ ማይሊ ሪዋርድ ጎና አከ ኢንሴንቲቭ አከ ጀጀቤሱ ፍጀቹዳ ኡመኒ ማሚልቶኒ ኸኛ ቀርሺ ካሺ ዳን ኺሸቀበቴ ዴሙራ ካርዲ ኸና ፈየደሜ ቢታሳ አከ ገገይሱ ደንደው አሴም ታይም ሞ ሪዋርዲ አርከቴ ሼባ ማይል ኩንጀቹን ከረንሲ ዳ ከሬፍ ዱበተማ ኺማማ ቱሬሰኒቲ ፈረንካዳ ሃል ሞልፈካቱን ማሚልቶተ ሃራ አዋሽ ሼባ ማይልሲ ተኡዳን ገልማኒፍ በዳሳ ማይልሲ ዲበለማ ከንከነን ተኡስ ቢክሰኒሩ አካታ ወሊገልቴ ከኛት ጀቹዳ ቀርሺ ዲባ ጉቢተን ማይሊ ጀሃር ከተኑራ ማይሊን ጀሃንኩን ፈረንከቲ ጅጅረሙ ደንደ ጀቹዳ ፈረንከቲ ጅጅረሜ ቢታቲ ፈየደሙ ደንደ ጀቹ ሰንር ደብሬሞ አካ ሃራ ማሚለ ሃራ ታኒ አዋሽ በማይሊፍ ካናፎ ጉግል ማወን ማይለ ዲበለማ አክማ ድርሲኔ አካ ከናቲስ ከኑዳፍ ዋኒን ቀበሚ ከሮርሲ ቀበሚ ጅራ ኢረደ ዲቢኒ ኦጉቢተ ማይሊን ኩ ወልቀበማ ዋን ዴሙፍ ዋኒቲ በለሊ አፍ ኸይስ ዋን ቢራ ቢተቲስ ጅጅሩዳፍ ባዬ ኢትፈጅደ ሙደን ደንጀቹዳ ዳንዲ ቅሌንሰ ኢትዮጵያቲ ዳይሬክተር ማሚልቶታ ይድላ አዱኛ ከንታን ኦቦ ይልማ ጎሾ ገመሳኒቲን ዳንዲ ቅሌንሰ ኢትዮጵያ ኤጋኦጂ ኤገሌ ወጎተ ቶርባተ ሚጃ ከለኮሽ ተኡፊ ማሚልቶታ ሼባ ማይልስ ሚሊዮን አፍሪ ኦልቀባቹ ኢፕሱን ሰገንታ አር አዋሽ ባንኪ ወሊን አዋሽ ሼባ ማይልስ ካርድ የቹን ፎምስኔን ማሚልቶታ ካርድ ከነፈየ ደመኒፍ በዳስ ሰደርካ ገራገራ ትቆዱን ከንከንኑ ታጀቹን ኢፕሰኒሩ ይሄንን ተጠቅመን መንገደኞቻችንን እኛን ምርጣቹ ስለበረራቹ ማሚልቶኝ ከኛ ካርዲ ከነፈየደሙን ከንፈልቲ ገረገራ ራወተኒፊ ንወሊን ኢመለኒፍ በዳሳ ከንከንኑፊ ጨራ ከናንገለቶ ማከንቲን ጀኑድ ነሙተ ፈየደምቶ ተያጅለ ከናተ አኒፍ በዳሳ ሰርካቲካ ብሉ ጀደሙራ ከውን አንገ በዳሳ ሰርካ ሲልቨሪ ጎልድ ፊ ፕላቲኒየምት ከንዴሙተ ሃሉ መከናን አካታ ሰርካ በዳሳ ካሜን ማሚልቶተ በዳሲች ከረርገተንታ እንደ ደረጃው ደግሞ አብሮ ይዞት የሚመጣው ጥቅማ ጥቅሞች ይኖሩታል ኢንስቲትዩቲን ፈያ ሀዋሳ ኢትዮጵያ ፊስ ሂዲሲን ቻይና ቱምሳን ካን ሆጀተን ታው ሚርከኔሰን ኢንስቲትዩቲን ፈያ ሀዋሳ ኢትዮጵያ ፊስ ሂዲሲን ቻይና ዲሞታ ቱምሳን ሆጀቹ ፊሳን ደንዴሲሰን ረት ቪዲዮ ኮንፈረንሲን መሪአተኒሩ ዳብሌ ለማን ስርን ሆርዶፊ ዲቤ ቀቢን ሰረጋ ፈያ ቡልቺን ሰበላ ተሳ ሀዋሳ ነገኛኛታ ኢጃርሰ ደንዴቲ ቆራኖ ፊቋኖ ኢጃርሰ ግዱጋ ለላብራቶሪ ፊ ካንን ብሮ ረት ቱምሳን ካን ሆጀተን ታው ሚርከኔሰኒሩ ቻይና ኢትዮጵያን ሀሪሮ ዲፕሎማሲ ጭማፊ ቱምሰተር ሲሞ ሁንደገሌ ሰቀበቹን ቻይና ታምባሳደር ኢትዮጵያ ተሾማ ቶጋን ይፍሰኒሩ ዳብሌ ለማን የሮቲ አኑ ሰነደው ሊገልቲ መለቴሱን ሀሪሮ ሳኒ ጫልመት ጭምሰኒ ከኒቱፍ ፈንታው ኤረኒሩ ዳይሬክተር ሎላና ኢንስቲትዩቲ ፈያ ሀዋስ ኢትዮጵያ ዶክተር መሳይ ኃይሉፊ ዳይሬክተር ሲዲሲ ቻይና ፕሮፌሰር ጆርጅ ፋጋዎን መሪቸረት ሂርማቹን ረጋ ቻይና ቲምባሲ ኢትዮጵያ ራርጋሜኒ ሙልዲሳ ተርካንፊን ኦላንቱማ ሴራ ከበቺሱ ፉዳታማጁሩ አመንታ ኡመን ኒሞቱ ማረቲ ቀቡ ጭምሰጀደን ሚሴንሶን ኒኮሬ ሆጂራ ወቺፍቱ ፓርቲ በዳዲና ጅጅራ ማብያሌሳ ጉፈቺሱ ፎንቶ ፎርማታ ተአጅራን ዱብ ሃርኪ ጋሪ ሽሩርኬሳ አቡቲፊ ኤርገምቶ ተሳጅራቹ ሚሴንስ ኮሬ ሆጂራ ወቺፍቱ ፓርቲ በዳዲና ኢፕሰኒሩ ጅጅራ ማብያሌሳ ቆደኪዮ ኬሳፊ አላን ዱረ ድሪፈሜን ሳሚቻፊ ቀበኝ በርበዴሱን ወሊቲ ቡኢንሰ ሰባፊ አመንታ አከስመስ ለሚሌ ነጋ አጄሱን ራወተማ ቱሬኬሳ ገሪ ሽሩርኬስቶታ ቆደውላና ቀባቹ ሂመኒሩ የሮ አማካነት ናኖሌ ለሜኒቲ ተርካንፊ ፉዳተሜን ነገኝ ለሚሌ ሚርከና አጅራቹስ ኢፕሰኒሩ ቃላይንሰ ጅሬኛ ተስገቤሱፍ ተርካንፊ ፉዳተማ ጅሩን ቡአንጋሪ አርገሙስ ካሰኒሩ ዱል ዮላንቱ ማሴረ ከበቺሱ ነገኛ ፊ ተስገቢ ኡመታፍ ቦቆና ካላቲ ሞቱ ማፊ ኡመተ ግዱት ወል አመኑ ካን ኡሙታው ሂመኒሩ ዳወቶ ተኬኛ ሙሞ ኦዱወን መዴና ላራርገነት ጨና ኢልሚ ሞቲ ሳውዲ አረቢያ ኤርገበርኩ መለማፍኩ ደሰደት ጀማል ካሾጊ አጂፈሚ አስየሮ ጀልቀባፍ ተርኪ የዳወተን ፕሬዝዳንቲን ተርኪየ ጠይብ ኤርዶጋን አሞ ጊታይሳኒ መሐመድ ቢን ሳልማን ሲመቹን ሐሶፍሲሰን የሮቶኩ ኤርዶጋን አጀቻ ካሾጌ ኢላልቺሴ ካለቲን ሙሐመድ ቢን ሳልማን ሂመተኒ ቱረን ቢን ሳልማን ጋሩ አከተኒ ቱረን ተርኪዬ ረኮ ዲነግዴሺ ሙደቴ ፍሩፍ ሳውዲ አረቢያ ወጂን ወልታ ኢንሳን ዲነግዴፊ ኢንቨስትመንት ይበርባዲ አከስመስ ቢዮታክ ዩናይትድ አረብ ኤምሬትስ ፊ ማስሪፊ እስራኤል ወጂን ቆጮሎ ጋዴ ረቦደ ወሊት ድፈኝሼ ፎየሳጅርት ጀዳሜራ
ታታፊ ኔቶን አዱኛ ዲባሳ ጀለገል ቹፍታሲ ሱደማቂናን ሆርዶፉን በርባችሳታው ፕሬዝዳንቲን ኢራን ኢብራሂም ራይስ ያደቺ ሱንጋባፈሜ ፕሬዝዳንቲች ሚኒስትር ዲማላ ራሽያ ሰርጄ ላቫሮቭ ወሊን ዲምቦተ ዩሮብ የቲረቲ ፊቱም ሰወሊገልቴ ኒውክለራ ረቲ ማሪአታኒሩ ኔቶን ዲባ ኩታሊ አዱኛ ጋራጋራቲ ቀቡ ባላሊፈቹፍ ያሊ ታሲሱ ራከ ኡፍቁሳቱ አከከቺሱን ወራና ራሽያ ፊ ዩክሬን ጉድት ግግፈማ ጅሩፍ ሰበብን አሜሪካ ፊ ሁምና ወራና ወሎን ኔቶ ታኡ ኢብሰኒሩ ሶቺ ባላሊፈና ዳበትች ኤሽያ ገመካው ካዛሁ ፊ ግዱጋል ኤሽያ ቲታሲሱ ደመቂናን ሆርዶፉን በርባችሳተው ፕሬዝዳንቲን ኢብራሂም ራይስ ቱርቲ ሚኒስትር ዲማላ ራሽያ ወሊን ታሲሰኒን ካሰኒሩ ወራን ራሽያ ፊ ዩክሬን ሰፊሳን ዳበቹን በርባችሳተው ኤሩን ወራንች ፎርማት ዲፕሎማሲ አካርገቱፍ ኢራን ዴገር ሰከንታሲስቱ ታኡ ኢብሰኒሩ ማሪያን ጎተ ለሜኒ ኢራን ይፊ ራሽያ ደሜዲ ነግዴ ቱም ሰቦ አቀበ ሰታስሱፍ ኩታኖ ቀበን ከነገር ሲስተው ፕሬስ ቲቪን ጋባሴራ እጋ ከበጀምቶ ተዳውቶ ተከኛ ኦዱ ይሮ ከናፍስኒፍ ቀበን ዲያን ከነፈካተ ቱሪ ኑዳውቹ ከሰኒፍ ጉዳሲን ገለቴ ፈቻ ቆፒሌን ፕራይም ሚዲያ ብሮቲፉ ኢሳወሊን የሮጓሪ